ሻሎም የተወደዳችሁ ቅዱሳን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እነሆ ንጉሳችን በሚል ርዕስ በመጋቢት 17 ቀን በሚሊኒየም አዳራሽ ከተወደደው ወንድም ከመጋቢ በጋሻው ደሳለኝ ጋራ ልዩ የወንጌልና የጸሎት የአምልኮ ፕሮግራም ተዘጋጅቷል። በዚህ ፕሮግራም ላይ ከቤተሰቦቹና ከወዳጅ ዘመዶቹ ጋራ እንዲታደሙ ተጋብዘዋል። መጋቢት 17 በሚሊኒየም አዳራሽ አይቀርም። የጌታ የኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እነሆ ንጉሳችን ኩኖ ሞቲቴኛ ነጋ ነጋ አዱኛ መረከንጅራተን ክርስቶስ ይምቾተ ከንፍታተን ቁልቁሉን ነጋፍ አያኒ ጎፍታከኛ እስኒ ካባየት ብቶቴ ሰኩራቶር በበረኩማ ለማፍቁረሽን መታዱሬ ኩኖ ሞቲንከኛ ጀዱን መጋላፍንፍኒ ገልማ በርኩመቲ ሶርቱ በጋሻ ደሳሌ ወነን ያኤ ያፉራ ጉዳን ኮፓየ ጅራ ቡያ ሰነት ወንጌል ሰገለ ያቦዳን ኒለለበም ዋቀዮስ ግዱከኛት ዋንዲንቂ ፈጃይፍሳስ ኒራወት ቀልቢ ፈዳ ብቶቴ ሰኩራቶር በ ገልማ በርኩመት ጎንኩማ ሄናፋሙ ኢየሱስ ጎፍታዳ ለሚሳን ሻሮኒ ሞቲ ጉዳ ሄተዳው እኖ ንጉስና ሰላም ሰላም አመላ ዓለም ትርከቡ ናይ ኢየሱስ ክርስቶስ ቤተሰብ ዝኾንኩም ቅዱሳን ናይ ጎይታና መድኃኒትና ኢየሱስ ክርስቶስ ጸጋና ሰላም ይብዛሕልኩም። መጋቢት 17/2015 ኣብ ኣዲስ ኣበባ ሚሊኒየም ኣዳራሽ ብመጋቢ በጋሻው ደሳለኝ ዝተዳለወ ዓቢ መንፈሳዊ ጉባኤ ኣሎ። ኣብቲ ዕለት ናይ እግዚኣብሔር ቃል ብሓይልን ብስልጣንን ዝስበኽ እዩ። እግዚኣብሔር ኣምላኽ ድማ ኣብ ማእኸልና ተረኺቡ ድንቅታትን ተኣምራትን ክገብር እዩ። ልቢ ግበሩ፣ ሚሊኒየም ኣዳራሽ መጋቢት 17 ብፍጹም ብፍጹም ኣይትረፍን። ሰላም ሰላም በመላው ዓለም የምትኖሩ በክርስቶስ ወገኖቻችን የሆናችሁ ቅዱሳን የጌታችን ጸጋና ሰላም ይብዛላችሁ። መጋቢት 17/2015 ዓ.ም እነሆ ንጉሳችን በሚል መሪ ቃል በአዲስ አበባ ሚሊኒየም አዳራሽ በመጋቢ በጋሻ ደሳለኝ ታላቅ መንፈሳዊ ጉባኤ ተዘጋጅቷል። በዚያም ቀን ወንጌል በስልጣን ቃል ይሰበካል። እግዚአብሔርም በመካከላችን ድንቅና ተአምራትን ያደርጋል። ልብ በሉ መጋቢት 17 በሚሊኒየም አዳራሽ አይቀርም።